የደቡብ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ዋና ጸሐፊና የብር ኢትዮጵያ ዴሞክራሲያዊ ፓርቲ ስራ አስፈጻሚ አባል ታምራት አሰፋ እንዳሉት ሀገራዊ መግባባት እጅግ በሚያስፈልግባቸው ጉዳዮች ዙሪያ ያሉ ተቃርኖዎችን ለመፍታት ምክክሩ ወሳኝ ነው ብለዋል። ችግሩ እንዲቃለል ታሳቢ በማድረግ ሀገራዊ ምክክር ተግባራዊ እንዲደረግ በፓርቲዎች ሲጠየቅ መቆየቱን አውስተዋል። መንግስት ለሀገራዊ ምክክሩ ተፈጻሚነት ያለውን አቋምና ፍላጎት አድንቀው ምክክሩ በሀገሪቱ የተረጋጋና የሰከነ ዴሞክራሲያዊ ስርዓት ለመገንባት እንደሚያስችል አመላክተዋል። አጠቃላይ ደግሞ የምንከተለው የፌዴራል ስርዓት ራሱ የትኛው ይሁን የሚለው በራሱ አንዱ ጂኦግራፊካል እንዲሆን የሚፈልግ ኃይል አለ፣ ኤትኒክ ፌዴራሊዝም እንዲሆን የሚፈልግ ኃይል አለ። ስለዚህ ይህን አኮሙዴት በማድረግ እንደ ሀገር ሊጠቅመን የሚችለው ካለው ከኢትዮጵያ ነባራዊ ሁኔታ በመነሳት ይህ ችግር ለመፍታት እንግዲህ ሁሉም ፓርቲዎች ጅምሩ ጥሩ እንደሆነ ተማምነዋል። ግን ሂደቱ ላይ በተለይ ደግሞ ኢኒሽቲቭን መንግስት የወሰደው ጥሩ እንደሆነ ተወስዷል። እንደ ጋራ ምክር ቤትም የጋራ ምክር ቤቱ ኮሚሽነሩን ሊመደገፍ ቁርጠኝነቱ አለ። በአገሪቱ ብሔራዊ መግባባት ባለመፈጠሩ የዴሞክራሲ ሽግግር ሂደቱን ፈታኝ አድርጎታል ያሉት ደግሞ የሲዳማ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት አባልና የነጻነትና እኩልነት ፓርቲ ኃላፊ ታደለ ታኔ ናቸው። ሀገራዊ ምክክሩ በመሰረታዊ ጉዳዮች ላይ ያለውን ተቃርኖ ለመፍታት ወሳኝ መሆኑን ተናግሯል። አካታች ሀገራዊ ምክክር ማድረጉ መሰረታዊ በሆኑ ጉዳዮች ላይ መግባባት እንዲኖር ከማድረግ ባለፈ በሂደትም በዜጎች መካከል መተማመንን ያሰፍናል ሲሉም አክሏል። አገሪቱ ያለችበትን ሁኔታ በማየት ከዚህ በኋላ ለሚፈጠረው ለሀገራዊ ምክክር አስፈላጊውን ሁሉ ግብዓት የሰው ኃይል በማደራጀት ዓላማና ሀሳብ መንግስትና ሀገራዊ ምክክር ኮሚሽኑ በሚያቀርበው ሰላማዊ መፍትሄ ለማግኘት እንደ ፓርቲም እንደ ሀገርም ያው ትግል እያደረግን የሲዳማ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት አባልና የመላው ኢትዮጵያ አንድነት ድርጅት መኢአድ ፓርቲ የክልሉ ሰብሳቢ አቻ ለገሰ በበኩላቸው ምክክሩ ፍሬያማ እንዲሆን ሁሉም የህብረተሰብ ክፍል መሳተፍ አለበት ብለዋል። ምክክሩ በውስን ግለሰቦች የተገደበ መሆን የለበትም ያሉት አቶ አቻ እስከታች ያለውን የህብረተሰብ ክፍል በማሳተፍ መፍትሄ ሊያመጣ በሚችል መልኩ ሊካሄድ እንደሚገባ አመልክተዋል። የምክክር ኮሚሽኑ ለሀገሪቱ ጠቃሚ ነው ብዬ የሚወስደው ማንም ትጥቅ በትጥቅ ትግል የሚያምን ጸረ ሰላም ኃይልም ወደ ጠረጴዛ ዙሪያ ትጥቁን አስቀምጦ ወደ ጠረጴዛ ዙሪያ በመምጣት ያለችን አንድ ሀገር ናት። እቺ ያለችን አንድ ሀገር ከፈረሰች የትም የምንሄድበት ስለሌለን በሀገራችን ጉዳይ ላይ ሁላችንም ትጥቃችንን አስቀምጠን በጠረጴዛ ላይ ተወያይተን ሀገራችን ሰላሟ ተጠብቆ ሉዓላዊነቷ ተጠብቆ እንድትቀጥል የሁላችንም ሚና መወጣት አለብን የሚለውን ፓርቲያቸው ለምክክር ኮሚሽኑ አስፈላጊ የሆኑ የህዝቡ አጀንዳዎችን ነቅሶ በማውጣት ግብዓት ለመስጠት በየደረጃው ከሚገኙ አባላቱ ጋር እየተወያየ መሆኑን ያስታወቁት ደግሞ የሲዳማ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢና የሶሻል ዴሞክራሲ ፓርቲ ሶዴፓ አባል አቶ በለጠ ሱጌቦ ናቸው። በሀገራችን ጉዳይ ላይ አንደራደርም ያሉት አቶ በለጠ አሁን ላይ ታሪካችንን፣ ባህላችንንና ማንነታችንን ለማጥፋት የሚደረገውን ርብርብ በመግታት ለሀገራዊ ምክክሩ ስኬታማ ማነት እንደ ፓርቲም እንደ ዜጋም አስፈላጊውን እገዛና ድጋፍ እናበረክታለን ብሏል። የውስጥ ጉዳይን በዋንነት ፓምፕ እያደረጉ የውጭ ጉዳዮችን ኢትዮጵያን የሚያቀራምቱባት፣ ኢትዮጵያን በዋንነት የሚከፋፍሉባት፣ ታሪካችንን፣ ባህላችንን፣ ሃይማኖታችንን፣ ማንነታችንን፣ ትልቋን ኢትዮጵያን ለማጥፋት የሚደረገውን እንትን እኛ እንደ አገራዊ ምክክርም እንደዚሁም እንደ ፓርቲያችንም እንደ ኢትዮጵያ ሶሻል ዲሞክራሲ የኢሶዴፓ ፓርቲም በኢትዮጵያ እንደራደርም ኢትዮጵያ አንድ ናት ሀገራችን። ኢትዮጵያ ስትኖር እኛ የምንኖረው እኛ ከፓርቲያችንም ከኛም ከሁላችንም በላይ ኢትዮጵያ ነን ብለን ነው የምናስበውና አገራዊ ምክክሩን እንደ መንግስት እንደግፋለን፣ እንደ ፓርቲ እንደግፋለን፣ እንደ ግለሰብ እንደግፋለን፣ እንደ ህዝብም እንደግፋለን።